እንዴት ናችሁ? ዛሬ ደግሞ ይሄን የመሰለ የኤግፕላንት ደንበርጃን ምግብ የጾም ምግብ አዘጋጃለሁ። ለጤና በጣም ተስማሚና ቀላል አሰራር ነው። ትንሽ ግን ለየት ያለ ነው። አሁን መጀመሪያ የማደርገው በደንብ ልጠውና በልክ እንዲየድንችን ያህል አርጌ አነሳንስ አርጌ ቆርጠዋለሁ። ደርጃን እንግዲህ ወዲያው የመጥቆር ባህሪ አለው እና የመጎምዘዝ የመምረር ባህሪ ያለው እንዴት እንደማወጣው ምሬቱን አሳያችኋለሁ። ይሄን ከቆረጥኩት በኋላ እና እንደዚህ በስኩዌር መልክ ከቆረጥኩት በኋላ በሳህን ላይ ነው ማደርገው። በሳህን ላይ አድርጌ አሁን በውሃ ሞላዋለሁኝ። ውሃውን በሙሉ እንደፋዋለን። በኋላ አሁን በደንብ እንዲሞላ አድርጌ ነው ማደርገው። ለምን ያጎምዛዛ የሆነ ጥቁር ነገር የሚወጣ ነገር አለው ወጣችንን የሚያበላሽ ወይ ስንሰራው ምንድነው የሚመር ነገር የምንለው ነገር ምዝምዝ ያድርጎት እንዲያወጣ በቂ ጨው እንጨምርበታለን። ጨውን በሙሉ አውጥተን እንደፋዋለን። አያችሁት? ገና ውሃ እንኳን ሲጨምርበት እንዴ ከለሩ ወደ ጥቁርነት እየሄደ ነው። ይሄ ነው ዘዴው፣ ዋናው ዘዴ። እንግዲህ ኩክስ አድርጋ አንዳንድ ጊዜ ዘዴዎች ቀልቀል አድርጌ ሰጣችኋለሁ። በጣም ጠቃሚ የሆኑ ነገሮች ናቸው። ወጥን የሚያበላሽ ነገር የሚጎመዝዘውን ነገር ለማውጣት ጨውና ውሃ አድርገን ዘፍዘፍ አድርገን እናስቀምጠዋለን። ቢያንስ ለ10 ለ20 ለ30 ደቂቃ እሱን እየዘፈዘፍኩ ያለው ቀይ ሽንኩርቴን እንደዚህ ክትፍ አድርጋለሁ። ከጎኑ ደግሞ የተቀቀለ ፍሬሽ ቲማቲም አለኝ፣ ፍሬሽ ቶሜቶ። እሱን ላጥ አድርግና ደግሞ ክትፍ አድርገዋለሁ። አሁን እንግዲህ ወደ 10-15 ደቂቃ ሆኖልኛል። እንደምታዩት ነው ውሃው። አያችሁት እንዴት ጥቁር ነገር እንደሚወጣው? ይሄ ነው ወጥ የሚያበላሸው ወይም ስንጠብሰው ጉምዝዝ የሚለን። እሱን ውሃውን በደንብ አድርጌ ለቅልቄ እደፋዋለሁ። አሁን የምናየው ቀይ ሽንኩርቴን እያቁላላሁ ነው። ያለ ዘይት ትንሽ ሞቅ ካለ በኋላ መዓዛውን ሲለቅ በላዩ ላይ የነጭ ሽንኩርት እና የዝንጅብል እጨምርበታለሁ። ኦሪጋኖ ቅመም ላዩ ላይም እጨምራለሁ፣ አንድ የሻይ ማንኪያ የሚያክል እና በቂ ዘይት መጨመር እንችላለን እንደምንፈልገው። ኤግፕላንት ደርጃን ዘይት ይወዳልና በቂ ዘይትም መጨመር ቆንጆ ነው። አሁን ግን ለጊዜው ለኔ ይሄ ይበቃኛል። አሁን ቀጥዬ የምጨምረው ደግሞ ካሮቷን ቁርጥ አድርጌ እንደዚህ አብሬ ከሽንኩርቱ ጋር ነው ጥብስ የማደርገው። የኮረሪማ ዱቄት ወደ ግማሽ የሻይ ማንኪያ የሚያክል ጨምራለሁ። ኮረሪማና ቀይ ሽንኩርት አብሮ ሲቁላላ ሽታው በጣም ደስ ነው የሚለው። አሁን በቂ ጨው ጨምራለሁ፣ እንደምንፈልገው መጠን ነው ጨው። እና ኮረሪማ ደግሞ ወጡ እያደረ በመጣ ቁጥር ወጣችንን የሚያጣፍጥ ባህሪ አለው። አንድ ጣሳ የሚያክል ቲማቲም ጨመርኩኝ። ራሱ ተከትፎ የመጣ ነው። ከለሩም እንደምታዩት በጣም ያምራል። በመቀጠል ቀደም ብዬ እንዳያችሁት ቀቅዬ ቆዳውን የላትኩት ቲማቲም ፍሬሽ ቲማቲም አለኝ። እሱን ክትፍ አድርጌ እጨምርበታለሁ። ይሄ ሁሉ ለጤናችን ለቆዳችን ቆንጆ ነው፣ ለጤናችንም በጣም ተስማሚ ምግብ ነው። እንደዚህ በደንብ ከተቆላላልኝ በኋላ ደርጃን ኤግፕላንት ጥፍ አድርጌ ልቅልቅ አድርጌ አሁን ወደ ማቁላላው ሶስ ውስጥ ጨምረዋለሁ። ይሄ ስጋ በማይበላበት ወቅት፣ ስጋ በሰለቻችሁ ጊዜ ማንኛውም ዶሮም ይሁን ይሄ በጣም ቆንጆ ምግብ ነው። በጣም
ግሩም ምግብ ነው። በቃ ከፓስታ ጋር መብላት ይቻላል፣ ከሩዝ ጋር መብላት ይቻላል፣ በእንጀራ መብላት ይቻላል። ሚጥሚጣ ከጎኑ አድርገን መመገብ እንችላለን። በተለያየ መንገድ መመገብ እንችላለን። አሁን ይሄ ከለርፉል የሆነ ቃሪያን እጨማምራለሁኝ። ቃሪያ ደግሞ ሞር ቃና ይሰጠዋል። የኢትዮጵያ ቃሪያ ሀላፒኖ ፔፐር ነው የጨመርኩት። ከለሩን ደግሞ የከለሩን ፈካ ያደርገዋል ባለው ከለር ላይ በጣም ቆንጆ ነው። በአጭር ጊዜ የሚደርስ ነው። ደግሞ ብዙ ጊዜ አይፈጅም። አንዴ ከታትፈን ሁሉን ነገር ካዘጋጀን በኋላ ስንሰራ ስራችን በጣም ቀላል ነው የሚሆነው። አሁን የቃሪያውን ቃና እንዲወስድ ትንሽ ጊዜ ከደን አደረኩት። ጥብስም እያለ ነው። ይሄ እንግዲህ የራሴን ሬሲፒ ነው ሼር ማረጋችሁ። እዚህ ሀገር ስመጣ በቃ ማንንም መጠየቅ የሚያስቸግርበት ጊዜ ነበር፣ ዩቲዩብ ሳይመጣ ማለት ነው። ስለዚህ ራሴን በራሴ ማስተማር ነበረብኝና ምን ይጣፍጣል፣ እንዴት አድርጌ ብሰራ ይጣፍጣል በሚለው ተነሳስቼ የምሰራውን ነው ማሳያችሁ። እና አሁን የምጨምረው ምንድነው ማሪናራ ሶስ ጨምርበታለሁ። የራሱን ውሃ ነው እንዳያችሁት። እስካሁን ድረስ ውሃ ምንም አልጨመርኩም። ራሱ የደርጃኑ የኤግፕላንቱ ውሃ አለ። ራሱ በራሱ ነው የሚቁላላው ማለት ነው። አሁን እቺን ትንሽ ተክተክ አደርጋታለሁ። ዩቲዩብ ከመምጣቱ በፊት የነበሩ ደግሞ ብዙ ባለሙያዎች ሙያቸውን ሳያሳዩ ተደብቆ በቃ እንደዛው ያለፈ ስንት አለ ሙያተኛ ማለት ነው ኢትዮጵያውያን። አሁን እግዚአብሔር ይመስገን በዩቲዩብ ላይ ሼር ማድረግ አለ እና ትልቅ ነገር ነው። ለማንም ሰው መስራት እንዲችለው ሆኖ ነው የሚቀርበው። ያው እንዳያችሁት ነው እንግዲህ። አሁን የቀሪውን ቃሪያ ደግሞ ይሄ ሳይበስል መጨረሻ ላይ የሚወጣ ቃሪያ ነው የምጨምረው። የመጀመሪያ የጨመርኩት ቃናውን እንዲለቅ መዓዛውን እንዲለቅ የቃሪያውን ሲወጣ ደግሞ የምንጨምረው ነገር አለ አይደል? ሁሉ ጊዜ ቃሪያ ለመልክ የምናደርገው እሱንና ትንሽ የመጥበሻ ቅጠል ከላዩ ላይ ጠብ አደርጋለሁኝ። አለቀ ማለት ነው፣ ጨረስን። ይሄን የመሰለ ምግብ ቤተሰባችሁንም መግቡ፣ ራሳችሁንም መግቡ። አስተያየታችሁን ከታች ጻፉልኝ። እዚህ አጋጣሚ ሰብስክራይበሮቼን በሙሉ ከልቤ ላመሰግናችሁ እወዳለሁ። ተመልካቾቼ ሁሉን አመሰግናለሁ። ይህን ቪዲዮ ከወደዳችሁት ለሌሎችም ሼር አድርጉ። አሁን የማርቲ ኤ ቤተሰብ ያልሆናችሁ ሰብስክራይብን እና ደወሏን በመጫን ቤተሰብ ሁኑ። አመሰግናለሁ።